በናሩሞቭ የቁማር ቤት ውስጥ የካርታ ጨዋታው ደርቷል። ረጅሙ የበጋ ምሽት ምንም ሳይታወቅ ግስጋሴውን ቀጥሎ ከሌሊቱ 11 ሰዓት ሆኗል። ምሽቱን ካርታ በመጫወት ያነጋው ቡድን ምግብ ለመመገብ ገበታ ላይ ቀርቧል። አሸናፊዎቹ ቁርሶቻቸውን በጥሩ መንፈስ በልተው ሲጨርሱ፣ ተሸናፊዎቹ ደግሞ ባዶ ሳህኖቻቸው ላይ አይኖቻቸውን አፍጠው ተቀምጠዋል። ሻምፓኙ ተከፍቶ መጎንጨት ሲጀምሩ ግን ሁሉም መንፈሳቸው ተነቃቅቶ ሞቅ ያለ ወግ ጀመሩ። የዛሬው ጨዋታ እንዴት ነበር? ሱሪን ሲል የቁማር ቤቱ ባለቤት ጠየቀ። ያው እንደተለመደው ዛሬም ተሸነፉ። እድለኛ ለመሆኔን አምኜ ተቀብያለሁ። ምንም ያህል ተረጋግቼና በጥንቃቄ ብጫወትም ሁሌም እንደተሸነፍኩ ነው። ግን ስለ ሄርማን ምን ታስባለህ? አለ ከቤቱ ታዳሚ እንግዶች አንዱ ወደ ወጣቱ መሐንዲስ እየጠቆመ። አንድም ቀን በእጁ ካርታ ይዞ አይቼው አላውቅም። ገንዘብም አያስይዝም። ነገር ግን እኛ እየተጫወትን እስክናነጋው ድረስ እሱም እዚሁ አብሮን ይቀመጣል። እኔ ብዙ ጊዜ ሰዎች ሲጫወቱ ማየት ደስ ይለኛል፣ ሄርማን መለሰ። ነገር ግን በማሸነፍ ተስፋ ተገፋፍቼ የሚያስፈልጉኝን ነገሮች ማጣት አልፈልግም። በዚህን ጊዜ ቶምስኪ ጣልቃ ገባ። ተው እባክህ፣ ሄርማን እኮ ጀርመናዊ ነው፣ ገብጋባ ነው። እኔ ግን በሕይወቴ ውስጥ በጣም እንቆቅልሽ የሆነብኝ ነገር ቢኖር አያቴ ቁማር መጫወት አለመወደዷ ነው። እንዴ ምን ማለት ነው? እንግዶቹ በጉጉት ጠየቁ። አያቴ ለምን ቁማር እንደማትጫወት አላውቅም፣ ቶምስኪ መለሰ። የ80 ዓመት አዛውንት ቁማር መጫወት አለመወደዷ ምን የሚያስገርም ጉዳይ ሆኖ ነው? ናሩሞቭ ጠየቀ። ለዛም ነው ምክንያቱን የማታውቀው፣ መለሰ ቶምስኪ። እውነት? እኔ ምንም ሊገባኝ አልቻለም። ቅንጣት ታህል ግንዛቤ የለኝም። ኦ ስለዚህ ይህን ታሪክ አድምጡኝ። ከ60 ዓመታት በፊት አያቴ ወደ ፓሪስ ተጉዛ ነበር። እዛም በነበረችበት ጊዜ ብዙ ሰዎች የሞስኮዋ ጨረቃ እያሉ ያደንቋትና በውበቷ ይማረኩ ነበር። አያቴ እንደነገረችኝ ከሪችሊን ከተባለ ሰው ጋር የጦፈ ፍቅር ጀምራ ነበር። ነገር ግን በጭካኔዋ የኋላ የኋላ እጅጉን አእምሮ ተነክቶ እንደነበርም አጫውታኛለች። በወቅቱ ታዋቂ ሴቶች ካርታ ይጫወቱ ነበር። ታዲያ አንድ ቀን አያቴ በኦርሊያንሱ ገዢ በካርታ ጨዋታ ብዙ ገንዘብ ተበላች። በኋላም ወደ ሀገሯ ራሽያ ስትመለስ ሙሉ በሙሉ ከስራ ነበር። ለአያቴም በካርታ ቁማር ገንዘቧን በሙሉ እንደተበላችና እሱ እንዲከፍላት ጠየቀችው። ሟቹ አያቴ እኔ እስከማውቀው ድረስ ለአያቴ ብዙ ጊዜ ሰጥ ለጥ ብሎ ይታዘዝላት ነበር። የእሳት ያህሉ ነበር የሚፈራት። ነገር ግን ይህም በቁማር ኪሳራ ታሪክ በሰማ ጊዜ አያቴ ቁማር ሽንፈት ምክንያት የሚያጡትን ባለግዙፍ መጠን ገንዘብ ካወጣ ካወረደ በኋላ በተጨማሪም በስድስት ወራት ብቻ ግማሽ ሚሊዮን ፍራንክ ማጥፋቷን ካወቀ በኋላ እንዲሁም ሞስኮና ሳራቶቭ የሚገኙትን ግዛቶቻቸውን በቁማር መበላታቸውን ከተገነዘበ በኋላ ራሱን ሊስት ምንም አልቀረው ነበር። ስለሆነም ቆፍጠን ብሎ እዳዋን መክፈል እንደማይችል ነገራት። በዚህን ጊዜም አያቴ እጅጉን አዘነች፣ ተበሳጨች። አያቴ ሀሳቡን ይቀይር ዘንድ በጣም ወተወተችው። አያቴ ግን በፍጹም ሊቀይርም ሆነ ከዚህ በላይ ሊያዳምጣት አልፈለገም ነበር። አያቴ ለመጀመሪያ ጊዜ በሕይወቷ ከአያቴ ጋር ብዙ ምክንያቶችና ማብራሪያዎች የተሞሉበት ውይይት ብታደርግም አያቴ ግን አሁንም ከአቋሙ ፍንክች አላለም ነበር። ጉዳዩ እዚህ ላይ አላበቃም። አያቴ የምታደርገው ቅጣም ባሩ ጠፍቶባት ግራ ተጋባች። ብዙም ሳትቆይ አንድ ስለ ታሪኩ ሁላችሁ የምታውቁትን ሀገረ ገዢ ሴንት ጀርሜን የተባለ ሰው ጋር ትውውቅ ፈጠረች። ራሱን የብዙ ሳይንሳዊ፣ ፍልስፍናዊ ወዘተ ነገሮችን የፈጠረ ተንቀሳቃሽ አይሁድ እያለ ይጠራ እንደነበር ሳታውቁ አትቀሩም። አያቴም ይህንን በደንብ ታውቅ ስለነበር ልታገኘው እንደምትፈልግ
መልእክት ላከችበት። ይህ ሰው ትዕዛዟን ተቀብሎ ወደ እሷ መጣ ጊዜም በከባድ ጭንቀት ውስጥ መሆኗን ተረዳ። ስለ ጨካኙ ባለቤቷ የምትችለውን ሁሉ ቃላት ተጠቅማ አስረዳችው። እናም ከዛም በኋላ የእሱን ጓደኝነትና ለጋስነት በእጅጉ እንደምትሻ ገለጸችለት። ገንዘቡ እኔ ላበድርሽ እችላለሁ አላት ከተወሰነ ጊዜ ማሰላሰል በኋላ። በእርግጥ እዳሽን እስከምትከፍይ ድረስ ህሊናሽ ረፍት እንደማያገኝ እረዳለሁ። ነገር ግን ራስሽን ነፃ የምታወጭበት ሌላ መንገድ አለ። እኔ ምንም ገንዘብ የለኝም ስትል አያቴ መለሰችለት። ገንዘብ አያስፈልገውም፣ ዝም ብለሽ አድምጪኝ። ከዛም ሀገረ ገዢው እዚህ ያለነው ሁላችንም ለማወቅ የምንጓጓለትን አንድ ሚስጥር ሹክ አላት። በዚህን ጊዜ ቁማርተኞች በሙሉ ጆሮአቸውን አቆሙ። ቶምስኪ ሲጋራውን ለኩሶ ጭሱን ወደ አየሩ ካወነነ በኋላ ንግግሩን ቀጠለ። በሚቀጥለው ምሽት አያቴ እንደገና ቨርሳይል የልዕልቷ ቁማር ጠረጴዛ ዙሪያ ተገኘች። በዚህን ጊዜ ገንዘብ አስያዡ የኦርሊያንሱ ገዢ ነበር። አያቴ ምንም አይነት ገንዘብ ይዛ አለመሄዷንና ምክንያቱን ካስረዳችሁ በኋላ ወደ ቁማር ጨዋታው ገቡ። ሶስት ካርታዎችን በተከታታይ መረጠች። ሁሉንም አሸነፈችና ወዲያውኑ ከእዳዋ ነፃ ሆነች። ተው እባክህ፣ ይሄማ ተረት ተረት ነው ሄርማን ተናገረ። ምናልባትም ካርታዎቹ ምልክት ነበረባቸው። እንደዛ እንኳን አይመስለኝም ቶምስኪ መለሰ፣ አንዳች የሚናገረው ጠቃሚ ነገር ያለ በይመስል። እናም ሶስት አሸናፊ ካርታዎችን የምታወቅ አያት እያለች ነው እስከዛሬ ይህንን ምትሃታዊ ምስጢር ያላወቅ? እውነት ለመናገር አዎ፣ እስካሁን አልገባኝም። አያቴ አራት ልጆች ነበሯት። አንዱ ያው የኔ አባት ሲሆን ሁሉም የካርታ ጨዋታ አብዝተው ቢወዱም እሷ ግን ምስጢሩን ለአንዳቸውም አላካፈለቻቸውም። አጎቴ ግን ይህን ያክል የነገረኝን አስታውሳለሁ። በችግር ማቆ የሞተው አጎቴ ቻፕሊስኪ በካርታ ጨዋታ ሚሊዮኖችን አጥቷል። በአንድ ጨዋታ ብቻ 300 ሺህ ሩብልስ ተበልቶ ነበር። ተስፋ ቆርጦ ስለነበር አያቴ በጣም ታዝንለት ነበር። አንድ ጊዜ በእያንዳንዷ ካርታ 50 ሺህ ሩብልስ አስይዞ አሸንፎ ሁሉንም እዳውን መክፈል ችሎ ነበር። ጎህ ሲቀድ ስብስቡ መበታተን ጀመረ። ሁሉም ብርጭቆውን እያነሳ ጭልጥ አድርጎ ቤቱን ለቆ መውጣት ጀመረ። ልዕልት አና ፌዶሮቭና በልብስ መልበሻዋ ክፍል መስተዋት ፊት ለፊት ተቀምጣለች። ሶስት ንስቶች መታጠቢያ ክፍሏ ውስጥ ያግዟታል። አረጊቷ ልዕልት አሁን ስለ ውበቷ እምብዛ ባትጨነቅም፣ አሁንም ግን እንደ ድሮው በወጣትነት ዘመኗ እንደምታደርገው መታጠቢያ ክፍሏ ውስጥ ብዙ ጊዜ ተሳልፋለች። መስኮቷ አጠገብ ከደንገጡሮቿ አንዷ የሆነችዋ ወጣት በስፌት ስራ ተጠምዳ ተቀምጣለች። እንደምን ዋልሽ አያቴ ብሎ አንድ ወጣት መኮንን ወደ ውስጥ ዘለቀ። አንድ ሁለታ እንድትውይ ልጠይቅሽ ነበር የመጣሁት። ምንድን ነው ፔቭል? አንድ ጓደኛዬን እንዳቀርብልሽ ፍቀጅልኝ። ማክሰኞ ምሽት ወደ አንድ የዳንስ ቦታ እንዲወስድሽ። መጀመሪያ አንተ ወደ ቦታ ውሰደኝና ከዚያ በኋላ እዛ ታመጣልኛለህ። ከጥቂት ተጨማሪ የቃላት ልውውጥ በኋላ መኳንንቱ መስኮቱ አጠገብ ወደ ተቀመጠችው ሊዛቬታ ኢቫኖቫ አመራ። ማን ልታመጣላት አስበ ነው? ናሩሞቭን ታውቂዋለሽ? አረ አላውቀውም። ወታደር ነው? አዎ። መሐንዲስ አይደለም? ለምን ጠየቅሽኝ? ወጣቷ ምንም መልስ አትሰጥ ፈገግ አለች። ፔቭ ቶምስኪ ክፍሉን ለቆ ወጣ። ወጣቷ ደንገጡር አሁንም ከመስኮቱ አሻግራ ወደ ውጭ መመልከቷን ቀጥላለች። ወዲያውኑም አንድ ወጣት መኮንን ከመንገዱ ጠርዝ ላይ ተመለከተችና ፊቷ በሀፍረት በለዘ። አንገቷን ደፍታ ሸራዋ ላይ አቀረቀረች። ከዛ ቀን ጀምሮ ይህንን መኮንን በየቀኑ መንገዱ ላይ ታየዋለች። ከወታደሮች ጋር እምብዛም የመጫወት ልምድ የላትም። የዚህ መኮንን የቀን ተቀን መንገዱ ላይ የመታየት ነገር በውስጧ
አንዳች የማታውቀው ለሷ እንግዳ የሆነ ጉጉት ፈጠረባት። አንድ ቀን እንደውም ከመስኮቱ ባሻገር አተኩራ ወርታሽ የተመለከተችው ፈገግ ልትልለት ዳርቷት ነበር። መቼም ይሄ መኮንን በቶምስኪው ባለ ሶስቱ መታታዊ ካርታዎች ታሪክ ልቡ እጅጉን የሸፈተው ወደፊቱ ቁማርተኛ ሄርማን ውጭ ሌላ ሊሆን እንደማይችል ሳትገምቱ አልቀራችሁም። በርግጥም ግምታችሁ ልክ ነው። ይህ ሰው ሄርማን ነበር። ሲያሰበ ሄርማን አረጊቷ ልዕልት ምን አለበት ምስጢሩን ለእኔ ነግራይ በሆነ። ለምንድን ነው ልቧን አራርተህ ምስጢሯን እንዳትነግርህ ያላደረግህ? ሄርማን ሐሳቡን በአእምሮ አምቆ ከአረጊቷ ቤት ፊት ለፊት መመላለሱንና መስኮቷ አጠገብ እድል እንድታስተዋውቀው የሚመኛትን ወጣቷን ሴት መመልከቱን አዘወተረ። አንድ ቀን ደንገጥሯ ላሳቬታ መንገዱ ጠርዝ ላይ እሷንና መቤቲቷን ሊያሳፍር ከመንገድ ዳር ቆሞ የሚጠባበቅ ጋሪ ውስጥ መቤቲቷን አስቀድማ እሷም ከኋላ ለመግባት ስትል የሆነ ነገር ከኋላዋ ጎሰም ሲያደርጋት ተሰማት። ዞር ስትል መዳፋ ውስጥ አንድ ብጣሽ ወረቀት ሲቀመጥ ተሰማት። ፊት ለፊቷ የዘወትር መንገዱ ጠርዝ ላይ የምታየው መኮንን ቆሟል። ሐሳብን በሚልቅ ፍጥነት ወረቀቱን በፍጥነት ተቀብላ ወደ ጋሪ ውስጥ ዘለቀች። ከጉዞውም መልስ ችኮላና ፍርሃት በተቀላቀለበት የደስታ ስሜት ወደ ክፍሏ ገብታ ከመኮንኑ የተቀበለችውን ወረቀት ማንበብ ጀመረች። ከአንድ የጀርመን ልብ ወለድ ቃል በቃል የተኮረጀ ልብን የሚያፈስ አክብሮት የተሞላበት የፍቅር አዋጅ ነበር የሚመስለው። በእርግጥም ደንገጥሯ ስለዚህ ሁኔታ ምንም የምታውቀው ነገር አልነበረም። ወጣቷ በረጅሙ ደብዳቤ ይዘት በጣም ተመስጣለች። ነገር ግን ጸሐፊው ለወደፊቱ መበረታታት እንደሌለበት ይሰማታል። ስለሆነም የተወሰኑ መስመሮችን ጫርጫር አድርጋ በመጀመሪያው አጋጣሚ ወረቀቱን በመዳፏ ጨምደድ ጨምደድ ካደረገችው በኋላ አሻግራ ለመኳንንቱ ወደ ውጭ ወረወረችው። መኮንኑም በፍጥነት መንገዱን ተሻግሮ ሄዶ ወረቀቱን አነሳውና ለማንበብ ወደ አንድ ሱቅ ዘለቀ። በምላሿ ተስፋ ሳይቆርጥ ከጥቂት ቀናት በኋላ ሌላ ደብዳቤ ላከላት። ምንም አይነት መልስ አላገኘም። የሴቶች ባህሪ አካል ነው በሚል ታግሶ ቆየ። እናም በሚቀጥለው መልኩ ትግስቱ ፍሬውን አፈራ። ወጣቷ ደንገጡር ከብዙ ቆይታ በኋላ የሚከተለውን ደብዳቤ ሰደደችለት። ደብዳቤውም እንደሚቀጥለው ይነበባል። ዛሬ ምሽት አምባሳደሩ ወደ ጠራው ግብዣ እንሄዳለን። እስከ ሌሊቱ 8 ሰዓት ድረስ እዛ እንቆያለን። እናም በዚሁ መልኩ እንድንገናኝ ሁኔታዎችን አመቻቻለሁ። ከግብዣው መልስ ሁሉም ሰራተኞች ይወጣሉ ወይም ደግሞ ይተኛሉ። 5 ሰዓት ተኩል ሲሆን ዝም ብለህ ወደ ግቢው ዝለቅ። በዚህ ጊዜ ሰው ካገኘህ ለእልቲቷን ፈልገ እንደሆነ ንገረው። ማንንም ካላገኘህ ደግሞ ቀጥ ብለህ ደረጃዎቹን ትወጣና ወደ ግራ ትታጠፋለህ። ጉዞህን አንዲት ወደ ልዕልቷ ክፍል ወደምታመራ በር እስክትደርስ ድረስ ትቀጥላለህ። ወደዚህኛው ክፍል እንደገባህ ከግድግዳው ጀርባ ወደ ሌላ ኮሪደር የሚመራ ሌላ በር ታገኛለህ። ከዚህ ክፍል የሚነሱ ጠመዝማዛ ደረጃዎችን ተከትለህ ስትወጣ ወደ እኔ መቀመጫ ክፍል ትደርሳለህ። ስመለስ እዚያ ውስጥ እንዳገኘህ ይሁን። የቀጠሮ ሰዓት የተቃረበ በሄደ ቁጥር ሄርማን በፍርሃት እንደ ቅጠል መንዘፍዘፍ ጀመረ። ሄርማን መመሪያዎችን በሙሉ በደንብ በመተግበር እስከ አሮጊቷ መኝታ ክፍል ካለምንም ችግር መድረስ ችሏል። ነገር ግን መሄድ ከነበረበት ከግድግዳው ጀርባ ወደሚገኘው ትንሽ የበር ይልቅ ራሱን በአንድ ቁም ሳጥን ውስጥ ደብቆ የአሮጊቷን እመቤት መምጣት መጠባበቅን መረጠ። ሰዓቱ ከተለመደው ፍጥነቱ የዘገየ ይመስላል። በመጨረሻም
የጋሪ ድምጽ ሰማ። ቀጥሎም በፍጥነት መብራቶች ሁሉ ተከታተሉና ሰራተኞች ከወዲያ ወዲህ መራራት ጀመሩ። በመጨረሻም አረጊቷ ሙሉ በሙሉ ዝላ ክፍሏ ደረሰች። ደንገጥሮቿ በቅልጥፍና ልብሷን አውላለቁላትና ለእንቅልፏ አዘጋጇት። ሄርማን ይህን ሁሉ ክንውን ፍርሃት በተቀላቀለ ጉጉት ይከታተል ነበር። አረጊቷ ለግብዣ የለበሰችውን ሰማያዊ ቀሚስ ወልቆ በመኝቷ ልብሷ ሲተካ አስፈሪነቷም በዛው ልክ ሲቀንስ ተሰማው። ሁሌም የምታደርገው በሚመስል መልኩ አልጋዋ አጠገብ በምትገኝ አንዲት ወንበር ላይ ተቀመጠች። ከዛም ደንገጥሮቿ ክፍሏን ለቀው ወጡ። በዙሪያዋ ያለውን ነገር መቃኘት በማትችልበት ሁኔታ ወንበሩ ላይ አይኖቿን ጨፍና መወዛወዝ መጀመሯን ሲመለከት ሄርማን ቀስ ብሎ እየተሳበ ከመደበቂያው ወጣ። አሮጊቷ ድንገት በሰማችው ኮሽታ አይኖቿን ገለጥ አደረገችና ሰርጎ ገቡ ላይ በድንጋጤ አፈጠጠች። አትፍሪ አትፍሪ፣ ሄርማን በተረጋጋ ድምጽ ንግግሩን ጀመረ። እዚህ የመጣሁት ልጎዳሽ አይደለም፣ አንድ ውለታ ብቻ እንድትውይልኝ ነው። አሮጊቷ ምንም አይነት ነገር እንደገባት በማይመስል መልኩ በጸጥታ ተመለከተችው። በዚህን ጊዜ ሄርማን ምናልባትም የመስማት ችግር ይኖርባታል ብሎ ስላሰበ አፉን ወደ ጆሮዋ አስጠግቶ ያለውን ነገር ደገመላት። አዳማጯ አሁንም ሙሉ በሙሉ በጸጥታ እንደተዋጠች ነበር። ምንም አይነት ጉዳት ሳይደርስብሽ እኔን ሀብታም ልታደርግኝ ትችያለሽ፣ ተማጸነ ወጣቱ ሰውዬ። አሁን የምጠይቅሽ ሶስቱ በእርግጠኝነት አሸናፊ የሚያደርጉትን ካርታዎች እንድትነግሪ ነው። እናም ሄርማን የአረጊቷ ከንፈሮች ለመናገር በሚመስል መንቀሳቀስ ሲጀምሩ ንግግሩን አቋረጠ። እውነቴን እልሃለሁ፣ ቀልድ ነበር። እሱ እየቀለድኩኝ ነበር፣ ከጠወለጉት ከንፈሮቿ የወጣ ንግግር ነበር። ምንም አይነት ቀልድ የለውም። ቻፕሊስኪን አስታወስሽ? በአንቺ እርዳታ እዳዎቹን ሁሉ መክፈል ስለቻለው ቻፕሊስኪ። አሁን በአሮጊቷ ፊት ላይ የመረበሽ ስሜት ይነበባል። ቀድሞ ወደ ነበረችበት ዝምታ ገባች። የሶስቱ ምህታታዊ ካርዶች ስም ትነግርኛለሽ ወይስ አትነግርኝም? ሲል ጠየቀ ሄርማን ከጥቂት ዝምታ በኋላ። ምንም መልስ አልነበረም። በዚህን ጊዜ ወጣቱ ከኪሱ ሽጉጥ ስቦ አወጣና አንቺ ምታተኛ አሮጊት፣ አሁኑኑ እንድትነግርኝ አደርግሻለሁ። መሳሪያውን በተመለከተች ጊዜ አሮጊቷ ለሁለተኛ ጊዜ በሕይወት የመኖር ምልክት አሳየች። ራሷን ለመከላከል በሚመስል ጭንቅላቷን ወደ ኋላ ሸሽታ እጆቿን ወደ ላይ ዘረጋቻቸው። አፍታም ሳይቆይ ግን እጆቿ እንደገና ተመልሰው ወደ ታች ወደቁ። እንቅስቃሴ አልባ ሆና ተቀመጠች። ሄርማን እጇን ጨምደድ አድርጎ ይዞ ማስፈራራቱን ሊቀጥል በተዘጋጀ ጊዜ አሮጊቷ መሞቷን ተመለከተ። ከግብዣው መልስ ለግብዣ የለበሰችው ልብስ ሳታወልቅ ክፍሏ ውስጥ የተቀመጠችው ሊዛቬታ ወጣቱን መኮንን ክፍሏ ውስጥ ስላላገኘችው የእፎይቷ ስሜት ተሰምቷታል። በሚገርም መልኩ በዚያች የግብዣ ምሽት ቶምስኪ ሊዛን ስለ ወጣቱ መኮንን ያላትን ስሜት እንደሚያውቅ ነግሯት ነበር። ስለ ማን የምታወራው? ስትል ሚስጥሯ በድንገት የታወቀባት ሊዛ ጠየቀች። ሄርማን ስለተባለው ድንቅ ሰውዬ ነዋ። ሊዛ ምንም መልስ አልሰጠችም። ሄርማን? አዎ ሄርማን፣ ቶምስኪን ቀጠለ። አዎ ሄርማን ለፍቅር የተፈጠረ ሰው ነው። ስብዕናው ጀግንነትና ክፉነት የተቀላቀለበት ነው። በእርሱ እጅ የተፈጸሙ ሶስት ወንጀሎች እንዳሉ ይነገራል። ምን ነው ፊትሽ በጣም ቀላ? አይ አይ፣ ትንሽ ራሴን አሞኝ ነው። ግን ለእኔ ስለዚህ ሄርማን ስለተባለ ሰው የምትነግረኝ ለምንድን ነው? ምክንያቱም አንቺ ላይ አይኖችን እንደጣለ ስለማወቅ ነው። የት አይቶኝ የት አውቆኝ? ቤተ ክርስቲያን ውስጥ አሊያም ደግሞ መንገድ ላይ። ንግግራቸው እዚህ ላይ ተቋረጠ። የቶምስኪ ቃላት ውስጧን ከንክኗታል። እንዴት ጥንቃቄ በጎደለው መልኩ ጉዳዩን ይዛው እንደነበርም ተገነዘበች። የሆነውን ሁሉ እያሰበች ባለችበት ሁኔታ በድንገት የክፍሏ በር ተከፈተ።
هرمان زو بلو كفتو قبتو في اللفتوا قوما بفرهات بمن قد راسوان ودوها لا ششتا يثنى برك بفرهات عنشوكا شوكج ليلتوا من يتاك بلوست نبركوين ليلتوا موتالج سيل بترقا قامن فس ملس اللات أملاكي من يالكنو بتج أماري ميموتوا من سيه من يسالهن الكرم يتومسكي قالات بدنجت عمرو عوست أكاد شلوبات هرمان تكمتو يهونون هلونا قرات بدنجت إنا فرهات سميت عدامت أجو إنام بأمالاي قالات يتاجقوت النزالة دا بيوتشو لفكر سيهون لغزبت مات يتسعفو عندنا برو تغن الزبج مسكينو سيت لما بيتيتوا موت السوام تباباري عندهونج تسمات هيرمان بزت تانبر ياستناغدات انت هرمني ليزاجوج عينو چون يترارگچ اني لغلات حسبيال نبرم شغوتم بيهون باوستو من ما اينت ايتال نبروم اهون كزي بيت انديت نانا يمتوطاو طيقش ليزا اهون ينغاغا نو باكش موچا منغرو نغري اني وبچاين هيدالو هيرمان ملسه لان دقيقا ياخل سلموچ اقطاچا مالاريا ادرگچلتنا بهالا برو اطقب سيدرس يميتقنبتن قلف عبرا ستچو وطاتو انزيان يقزقزو جوج چمق ادرگنا لموطات تنسا يمويت تواموت يميتطبق سننبره بزوم دنگاتين الفطرو نبر يقبر سنسراتو علاي يالتگني سو انبرن بيبال ما غنن ايهون هيرمانم كلك صوت عداميو محل اذكروتن بما يسم ملكو تكستوال وراجوچا مولو لمجرشا غزي يماچوان فيت كتسنابتو بوحالا وطاتو ودريسا ساطن تتگا قزقزا وللاي انغتون دفتو رجم غزي ساين قساقس قومو قوم قناسيل فيتو لك في لفيتو ندالو بدن ገርጥቶ ነበር እርምጃዎቹን ወደፊት በመቀጠል ወደ ሬሳው ማስቀመጫ ሳጥን ውስጥ ለመመልከት ተጠጋ ዝቅ ብሎ ሲመለከት በድኑ በግብረ መልስ በአንድ በተዘጋ አይን በማሾፍ ሲመለከተው አስተዋለ በቅጽበትም ዞር ብሎ የውሸት እርምጃ ራመድ ካለ በኋላ ወደ ወለሉ ወደቀ ከዛም ሰዎች ተሸክመው አነሱት በተመሳሳይ ቅጽበት ሊዛ ራሷን ስታወርቃ ስለነበር ሰዎች አፋፍሰው አነሷት ሄርማን ቀኑን ያሳለፈው ከወትሮው በተለየ መልኩ ነበር አንድ ስውር ቦታ የሚገኝ ቤት ሄዶ ምሳውን ተመገበ ስሜቱን ለማረጋጋት በሚልም በብዙ አልኮል ተጎነጨ ወይኑ ግን በተቃራኒው ሐሳቡን ነበር እንደገና ያነቃቃበት ወደ ቤቱም ተመልሶ ልብሱን እንኳን ሳይወልቅ ሰውነቱን አልጋው ላይ ወረወረው ሌሊት ላይ በድንጋጤ ባኖ ተነሳ ጨረቃ ወደ ክፍሉ ብርሃኖቿን ፈንጥቃ ቤት ውስጥ ያለው ነገር በሙሉ ፍንትው ብሎ ይታያል የሆነ አካል በመስኮቱ ብቅ ብሎ ድንገት ሲሰወር ተመለከተ እንብዛም ትኩረቱን አልሳበው ነበር ነገር ግን አፍታ ሳይቆይ የበር ድምጽ ሰማ ምናልባትም አብሮት የሚኖረው ሰው እንደለመደው ሰክሮ እየተመለሰ ነው ሲል አሰበ ነገር ግን እርምጃው ከዚህ በፊት የማያውቀው አይነትና ሰፋፊ ነጠላ ጫማዎች ድምጽ የሚመስል ነበር የቤቱ ክፍል ተከፈተ ነጭ ለበሰች አንዲት ሴት ዘለቀች ወደ ተኛበት አልጋም እየተጠጋች ስትመጣ እመቲቷ እንደሆነች በተገነዘበ ጊዜ بفرحات تربده بده ودان تيمتهوت سالو دبه قدي نو حالج تياكيهن اندملس اللي زند تغري جالو سوست سباتنا ايه النزي ناچو تكتاتاي متاتاوي كارتاوج اندون كارتا تتقمه ودليلو لمقبات بيانس حيرات ساتات مالايف نور باچوال سوستونم كارتاوج كتتقمك بوحالا بفصو مجوات يلبهم يهن بلاو منفسوا
ክፍሉን ለቃ ተሰወረች። ሄርማን የውጭ በር ሲዘጋ ሰማ። እንደገና ምስሉ በመስኮቱ በኩል አልፎ ሲሄድ ተመለከተ። ሁለት ስር ሰደድ እሳቤዎች በአንድ አእምሮ ውስጥ አንድ ላይ በተመሳሳይ ጊዜ መቆየት የማይችሉትን ያህል ሁለት አካላትም በህዋ ውስጥ በአንድ ቦታ መሆን ወይም መቀመጥ አይችሉም። 3 7 እና ኤ ሄርማን አሁን ስለማቾ አመበት ማሰቡን ሙሉ በሙሉ አቆሞ ሙሉ ትኩረቱን በሶስቱ ተከታታይ የማሸነፊያ ምታታዊ ካርታዎች ላይ አድርጓል። ሐሳቦቹ ሙሉ በሙሉ አንድ ቦታ ላይ ተሰባስበዋል። ይህን መስዋዕትነት የተከፈለበትን ምስጢር እንዴት ጥቅም ላይ እንደሚያውለው በማሰብ ተጠመደ። ስራውን እርግፍ አድርጎ ትቶ ወደ ፓሪስ ሄዶ እድሉን ተጠቅሞ ሀብታም ሆኖ ለመመለስም አስቦ ነበር። ነገር ግን አንዲት እድል ከዚህ ሁሉ ውርደት ታደገችው። ሕይወቱን ሙሉ በካርታ ጨዋታ ያሳለፈ አንድ ቸካሊንስኪ የሚባል ግለሰብ ቅዱስ ፒተርስበርግ ከተማ ውስጥ አንድ የካርታ መጫወቻ ክበብ መስርቷል። የዚህ ሰው የረጅም ጊዜ ልምድ፣ ተግባቢነት እና ጨዋታ አዋቂነት የብዙ ጓደኞቹን ቀልብ የሳበ ነበር። ባለጸጋ ወጣቶች በሙሉ ወደ እርሱ ይተማሉ፣ ለማህበረሰቡ ቆብ ሳይሰጡ። ብዙዎቹ ከፍቅር ወዳጆቻቸው ይልቁንስ ይህንን የቁማር ቤት ይመርጣሉ። ናርሞቭ ሄርማን ወደ ክበቡ እንዲወስደው በጋበዘው ጊዜ ጥያቄውን በሐሴት ነበር የተቀበለው። ሁለቱ መኮንኖች ባልጠበቁት መልኩ ቤቱ በሰው ታጭቆ ነበር የጠበቃቸው። የጦር አበጋዞች እና ታዋቂ የመንግሥት ሠራተኞች ካርታ ይጫወታሉ። ወጣቶች ሶፋ ላይ ተቀምጠው ሲጃራ ያጨሳሉ። በዋነኛው ሳሎን ውስጥ አንድ ረጅም ጠረጴዛ ይገኛል። በዙሪያው ደግሞ 21 የሚደርሱ ሰዎች ተቀምጠው በቤቱ መስራች ባንከርነት ካርታ ይጫወታሉ። ቸካሊንስኪ ዕድሜው ወደ 60ዎቹ ይጠጋል። ባለግራጫ ጸጉር ሲሆን ፊቱ በማያቋርጥ ጨዋታ አዋቂነት ሲፈካ፣ አይኖቹም ሲያበሩ፣ ከናፍሩም በማያቆም ፈገግታ ሲንቀሳቀሱ ይታያሉ። ናርሞቭ ሄርማንን ከቸካሊንስኪ ጋር አስተዋወቀው። ባለቤቱ በአክብሮት ጨብጦ ተቀበለው። ወደ ጠረጴዛው እያመላከተም እንዲቀመጥ ጋበዘው። ከ30 የሚበልጡ ካርታዎች ጠረጴዛው ላይ ተደርድረው ይታያሉ። ቸካሊንስኪ አንድ ጨዋታ አልቆ ሌላ የካርታ ጨዋታ በጀመረ ቁጥር ያተረፉትንና የከሰሩትን እንዲያውቁ ጊዜ ይሰጣቸዋል። ጥያቄዎቻቸውንም በሙሉ በማያቋርጥ ፈገግታና ትህትና ይመልስላቸዋል። አንድ ጨዋታ አልቆ ሌላ ጨዋታ ከመጀመሩ በፊት ካርታዎቹ እንደገና ይፈወዙና ጨዋታው እንደገና ይጀመራል። ካርታ አንድ ምርጥ ፈቀዱልኝ ሲል ሄርማን እጁን በአንድ ገዘፍ ወዳለ ሰው ራስ ላይ አሳልፎ ወደ ካርታው እየሰደደ፣ ባንከሩ ካለምንም መልስ አንገቱን ደፋ አደረገ። ሄርማን ካርታውን ስቦ አጣና የሚያስይዘውን የገንዘብ መጠን ላዩ ላይ በጠመኔ ጻፈበት። ምን ያህል ነው? ጠየቀ ባንከሩ። ይቅርታ ጌታዬ፣ በደንብ ስለማይታየኝ ነው። 40 ሺ ሩብልስ፣ መለሰ ሄርማን ተረጋግቶ። ሁሉም አይኖች ሄርማን ላይ አረፉ። ይሄ ሰውዬ አብዷል እንዴ? ሲል ናሮሞቭ አሰበ። እባክህ ጌታዬ፣ ያስያዝከው የገንዘብ መጠን እጅግ በጣም ግዙፍ ነው ሲል የቤቱ ባለቤት በሚያበራ ፈገግታ ተናገረ። እና ምንድን ነው? ትቀበላላችሁ ወይስ አትቀበሉ? ባንከሩ በመስማማት አንገቱን ነቀነቀ። አንድ የማሳስብህ ነገር ቢኖር ቃልህን አምነዋለሁ፣ ነገር ግን የደንበኞቼን እምነት ለመጠበቅ ገንዘቡን በካሽ ተዘጋጅቶ ማየት እፈልጋለሁ። ሄርማን በዚህን ጊዜ እጁን ወደ ኪሱ ሰዶ አንድ የባንክ ቼክ አወጣና ለባንከሩ ሰጠው። ባንከሩም
چکون بتمونا کاستوالو بوحالا یتمرتو کارتالای تعالی درگو ما چاوتونم جمبره ودکن زتن ودگرا سوست ایهو سوستا شندفوال علی هرمان یازون کارتا یاسایی سو ماغلو رم جمبره چکارین سیکی سکن دیال گمبارون قطر کرده رگه والا و دکار موفق تاو تمال لسه که کیسوست رفتار بلوچین عادت تو اینی فلگو متن که قطر والا لهرمان عصر که بو هرمان گنزون تقبلو بفتنت بیتون لکوتا بمیکتلو میشید هرمان بوتهولای اندگنا تکسته هولم سو بگوگو تاینو چون تلو بتال چکالین سکی بطل مده فگکتاو تکبلو کارتاو نندی مرد گاب بزو هرمان